እንደምን አላችሁ ተማሪዎች እንደምን አሉ መምህር ወደ ዛሬው የውይይት ክፍለ ጊዜ እንኳን ደህና መጣችሁ ይዤላችሁ የቀረብኩት የዕለቱ ትምህርት በምዕራፍ 3 ክፍል 5 ስነ ጽሑፍን የተመለከተ ሲሆን ስለ ፈሊጣዊ አነጋገር ምንነት አፈጣጠርና ተግባራትን የሚያወሳ ይዘት አለው መልካም የዛሬው የውይይት ርዕሰ ጉዳያችን የሚሆነው ደግሞ ስለ ፈሊጣዊ አነጋገር ምንነት አፈጣጠርና አገልግሎት ይሆናል እስቲ ወደ ውይይታችን ለመግባት የሚያስችለንን ቀጥሎ የቀረቡላችሁን ጥያቄዎች መልስ ጥንድ በመሆን ተወያይታችሁ መልስ ስጡ
መልካም የዕለቱ የንዑስ ክፍል ዓላማችን የፈሊጣዊ ንግግሮችን ፍቺ መለየት ነው። ፈሊጦች የደበዘዘን ሐሳብ አፍክቶና ለዛ አላብሶ የማቅረብ ኃይል አላቸው። የአንድን ቋንቋ ተናጋሪ ንግግሩ ወይም ጽሑፉ ያማረና የሰመረ እንዲሆን የተለያዩ የቃላትና የሐረጋት መግለጫዎችን ያፈልቃሉ። እነዚህ ፈሊጦች ከተለመደውና የዘወትር ከሆነው የቃላትና የሐረጋት አደራደር የሐሳብ አወራረድ ስርዓት ወጣ በማለት የሚገለጸውን ነገር ባህሪ ስሜትና መልክ ጎልቶና ደምቆ እንዲታይ በማድረግ ንግግሩ ወይም ጽሑፉ ለዛውን የጠበቀ እንዲሆን ያደርጉታል። ለዛውን የጠበቀ አገላለጽ እውን እንዲሆን ከሚረዱ ስልቶች አንዱ ፈሊጣዊ ንግግር ነው። ፈሊጣዊ ንግግር ማለት አንድን ሐሳብ ከመደበኛው ወይም ከቀጥታ አገላለጽ በተለየ መልኩ ክብደትና ውበትን በማጎናጸፍ ለአድማጭ እንዲደርስ የሚያደርግ የአነጋገር ስልት ነው። ፈሊጣዊ ንግግር ቃላትን በልዩ ልዩ መልክ በማቀናጀት ለተለየ ጽንሰ ሐሳብ መገለጫነት እንዲውሉ የምናደርግበት የቃላት አጠቃቀም ስልት ነው። እስቲ ተከታዩን ምሳሌ እንመልከት። ሆደ ሰፊ ማለት ታጋሽ፣ ቻይ፣ አመድ አፋሽ ማለት ጥሩ ስራ ሰርቶ ግን የማይመሰገን ሰው፣ ደሙ ፈላ ማለት ተናደደ፣ ቆቡን ጣለ ማለት ዓለማዊ ሆነ፣ ቀኝ እጅ ማለት መከታ ወይም አለኝታ፣ ፊት ነሳኝ ማለት አገለለኝ፣ አራቀኝ፣ ጡር ተፋ ማለት ማለ፣ አንገተ ሰባራ ማለት አይናፋር። በምስል ማሳያው የተመለከታችሁትን ፈሊጣዊ ንግግሮች መሰረት በማድረግ ለመተንተን ያህል ለምሳሌ አይን የሚለውን ቃል ብንወስድ መጀመሪያ ቃሉ የዋለው ለማያነት ወይም ለመመልከቻነት ለሚያገለግል የአካል ክፍል መሆኑን እንረዳለን። ስለሆነም ከጊዜ በኋላ ይሄው ቃል በሌሎች ተመሳሳይ እሳቢዎች መዋሉን እንመለከታለን። የእንጀራ አይን፣ የመርፌ አይን፣ የእንጨት አይን በማሰኘት በተለያዩ ተግባራት እና ፋይዳዎች ውስጥ ሲገባ ይስተዋላል። ቁልፍ የሚለውን ቃል ብንወስድ ደግሞ በመሰረቱ ቁልፍ የአንድ ነገር መክፈቻ ሲሆን ለተመሳሳይ ሙያዊ ፋይዳ ቁልፍ ሰው፣ ቁልፍ ቦታ ወዘተ በማለት በእለት ተለት የንግግር ሂደት ውስጥ ለአገልግሎት ይመረጣሉ። ሌሎችም ፈሊጦች እንዲሁ። ተማሪዎች አሁን ደግሞ እናንተ ቀጥሎ ለቀረቡት ፈሊጣዊ አነጋገሮች ፍቻቸውን የምትገልጹበት መልመጃ ሰጣችኋለሁ። የምትሰጡትን መልስ በማስታወሻ ደብተራችሁ ላይ አስፍሩና በቂ ጊዜ ሲኖራችሁ ከክፍል መምህራችሁ ጋር ትወያዩበታላችሁ። እባክዎ መምህር እያንዳንዱ ጥያቄ ተነቦ እንዳበቃ ባለ የጊዜ ፋታ ውስጥ ተማሪዎች መልስ እንዲሰጡ ያድርጓቸው። አሳሩን በላ፣ ጸጉር ሰንጣቂ፣ ፊቱን ነጨ፣ ሰው ሆነ፣ እንባ ጠባቂ፣ እጀ ሰባራ፣ አራስ ነብር፣ ሱሪ ባንገት፣ ነፈሰበት።
በዚህ ምዕራፍ ስለ ረጅም ልቦለድ አበይት ሐሳባውያን ማለትም ስለ መቼትና ጭብጥ ተወያይተን የመልመጃ ጥያቄዎችን አብረን ሰርተናል። እንዲሁም ስለ አንቀጽ ቅርጾች ተነጋግረን የተሰጡንን ምንባቦች የአንቀጾቻቸውንም ቅርጽ አመልክተናል። በመሆኑም የአንቀጽ ቅርጽም በኃይለ ቃሉ መገኛ ቦታ እንደሚወሰንና ኃይለ ቃልም በአንቀጽ መጀመሪያ መካከልና መድረሻ ቦታ እንደሚመጣ አውስተን ይህ ኃይለ ቃል አንዳንዴም የአንቀጹን ርዝማኔ መጠን ግምት ውስጥ በማስገባት በአንቀጹ ውስጥ ሁለት ጊዜ ማቅረብ እንደሚቻል ተመልክተናል። በምዕራፉ የተወያየንበት ሌላ ርዕሰ ጉዳይ ስለ አረፍተ ነገር አይነቶች ሲሆን እነዚህም ተራና ውስብስብ ተብለው እንደሚጠሩ አይተናል። ስለ ቃላት እማሪያዊና ፍካሪያዊ ፍቺ በተማራችሁበት ክፍልም እማሪያዊ ፍቺ ማለት የቃላት መዝገበ ቃላዊ ወይም ቀጥተኛ ፍቺ ሲሆን ፍካሪያዊ ፍቺ ደግሞ የቃላት ምስጢራዊ ወይም ትዕምርታዊ ፍቺ መሆኑን ተመልክተናል። በመጨረሻም ስለ ፈሊጣዊ ንግግር ስልቶች ምንነትና አገልግሎት ተወያይተናል። ተማሪዎች እንግዲህ በዛሬው ውይይታችን የምዕራፍ 3ን አጠናቀቅን። በቀጣዩ ክፍለ ጊዜ በምዕራፍ 4 ስለ ማህበረሰብ ጤና የምንወያይ ይሆናል። ተማሪዎች በቀጣዩ ክፍለ ጊዜ ከመገናኘታችን አስቀድሞ ምንባቡን በማንበብ በቂ ዝግጅት አድርጋችሁ እንድትመጡ ላሳስባችሁ ወዳለሁ። እስከዚያው ድረስ ግን ደህና ሁኑ ተማሪዎች፣ ደህና ይሁኑ መምህር።